በዚህ የጤና ትምህርታችን ላይ ለ14 ቀናት ወይንም ደግሞ ለሁለት ሳምንታት ያክል ስኳር መብላትን ብታቆሙ ምን ይፈጠራል? የምታገኙትን አስደናቂ 10 የጤና ጠቀሜታዎችን በስፋት የምነግራችሁ ይሆናል። ሰላም ጤና ይስጥልኝ ክብራትና ክብራን የሄልዝ ኤዱኬሽን ቻናል ቤተሰቦች እንደምን አላችሁ? እኔ አለው እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ ባላለሁኝ። ይህ የጤና ትምህርት ለበርካታ ሰዎች እጅግ በጣም ጠቃሚና አስፈላጊ ስለሆነ በቅንነት ላይክ እና ሼር በማድረግ ሌሎችንም አስተምሩ አሳውቁ ስል በአክብሮት እጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። ስኳር ለሰውነታችን እጅግ በጣም አስፈላጊ ነው። ነገር ግን ከልክ በላይ ስኳር መጠቀምና በስኳር የበለጸጉ ምግቦችን መብላት በርካታ የጤና ጉዳቶችን ያስከትልባቸዋል ማለት ነው። በርካታ ችግሮች በከፍተኛ ስኳር አጠቃቀም ምክንያት የሚከሰቱ ችግሮች ናቸው። እንደ የስኳር በሽታ፣ የደም ግፊት እንዲሁም ደግሞ የልብ ህመም፣ አልፎ ተርፎም የኩላሊት በሽታ በከፍተኛ የስኳር አጠቃቀም ምክንያት የሚከሰቱ ዋነኛ ችግሮች ናቸው። ስለዚህ ለሁለት ሳምንታት ያክል ስኳርን መጠቀም ብታቆሙ ምን ይፈጠራል የሚለውን እንመልከት። 10 የጤና ጥቅሞችን ነው የምታገኙት ማለት ነው። አስገራሚና ድንቅ ነው። የመጀመሪያው የሚከሰተው ምን መሰላችሁ? ለሁለት ሳምንታት ወይም ለ14 ቀናት ያክል ስኳርን መጠቀም ብታቆሙ ጉበታችሁ መጽዳት ይጀምራል ማለት ነው። ስኳርን መጠቀም ስታቆሙ ጉበታችሁ ከስብ ንጹህ መሆን ይጀምራል። ምክንያቱም ሰውነታችሁ እንደ ማገዶ ሊጠቀሙበት የሚችሉትን በጉበታችሁ ውስጥ የሚከማቸውን ስብ መጣል ስለሚጀምር ነው። ጉበታችሁ ስለሚጸዳ የሰባ የጉበት በሽታ አይከሰትባችሁም። የወር ስብ ካላችሁና የሰውነት ክብደት መጨመር ከተከሰተ ግን የሰባ ጉበት ሊከሰትባችሁ ይችላል። ሁለተኛ ደግሞ የሚከሰተው የተሻለ የኩላሊት ተግባር ወይም ደግሞ ኩላሊቶቻችሁ በተሻለ ሁኔታ መስራት ይጀምራሉ ማለት ነው። የተጣራ ስኳር መብላትን ስታቆሙ የተሻለ የኩላሊት ተግባር ይኖራችኋል። የስኳር በሽታ ያለባቸውን ሰዎች ተመልከቱ። በቀላሉ እንግዲህ ለኩላሊት ተግባር ወይም ደግሞ ለኩላሊት አስከፊ ችግሮች ተጠቂ ናቸው። ስር የሰደደ የኩላሊት በሽታ የመጀመሪያው መንስኤ የስኳር በሽታ ነው። ስለዚህ የስኳር መጠንን ስትቀንሱና ካርቦሃይድሬትን ስትቀንሱ የኩላሊት ስራን በእጅጉ ታሻሽላላችሁ። ሶስተኛ ደግሞ የምታገኙት ጥቅም የረሃብ ስሜት በከፍተኛ ሁኔታ ይቀንስላችኋል። ስኳር መመገብ ስታቆሙ ረሃብ ይቀንሳል። ያለ ስኳር ሁለት ሳምንታትን እስከምታጠናቀቁ ድረስ ስኳር ሁልጊዜ እንደሚያስርባችሁ በትክክል ማወቅ አትችሉም። ስኳርን ስትተቡ ረሃብ በጣም ይቀንሳል። ምክንያቱም ለመመሰላችሁ በደማችሁ ውስጥ ያለውን የስኳር መጠን ስላረጋጋችሁት ነው። ከስኳር ርቃችሁ በምትኖሩበት ጊዜ ስኳር ለሰውነት መርዛማ ስለሆነ ሰውነታችሁ አለመቀበል ይጀምራል። ይህ የስብ ማከማቻ ሆርሞን መቋቋም ይባላል። ሰውነታችሁ ስብን የማከማቸት ሆርሞኑን እየከለከለ ነው። ምክንያቱም ይህ ስኳርን ይቆጣጠራል። እናም ሰውነታችሁ በሴሎች ውስጥ ያለውን የስኳር መጠንን ይገድባል። ሰውነታችሁ ይህንን እንደ ጥሩ ነገር አይቆጥረውም። ስኳር ሲተው የስብ ማከማቻ ሆርሞን መቋቋምን መቀልበስ ይችላሉ። ሰውነታችሁ ትክክለኛውን የነዳጅ መጠን መሳብ ብቻ ሳይሆን ይህ በሚከሰትበት ጊዜ ንጥረ ምግቦችን በተሻለ ሁኔታ መውሰድ ትችላላችሁ። ምክንያቱም ስብን ማከማቸት ለሰውነት አስፈላጊ የሆኑትን ንጥረ ምግቦችን፣ ማዕድናትና ቫይታሚኖችን ስለሚያግድ ስብን ማከማቸት ጎጂ ነው። ስብ ደግሞ እንዲከማች የሚያደርገው ከፍተኛ የሆነ የስኳር አጠቃቀም ነው። ስለዚህ ስኳርን ለሁለት ሳምንት ብታቆሙ የረሃብ ስሜታችሁ ሙሉ በሙሉ ይቀንሳል። አራተኛ ደግሞ ምን መሰላችሁ? የድካም ስሜት ይቀንሳል።
ይቀንስላችኋል። በተለይም እንግዲህ ምግብ ከተመገባችሁ በኋላ ለሁለት ሳምንታት ስኳር ስታቆሙ የድካም ስሜት አይሰማችሁም። ስኳርን በመደበኛነት በምትመገቡበት ጊዜ ብዙውን ጊዜ ከተመገባችሁ በኋላ ድካም ይሰማችኋል። ነገር ግን ሁለት ሳምንታት ያለ ስኳር ከቆያችሁ ከተመገባችሁ በኋላ እንደ በፊቱ ድካም እንደማይሰማችሁ ትገነዘባላችሁ። ይህ ማለት ከአሁን በኋላ አእምሯችሁ የሚያደክም ከፍተኛ የስኳር መጠን አይኖራችሁም ማለት ነው። መደበኛውን የስኳር መጠን በቀላሉ ማግኘት ትችላላችሁ። ይህም አንጎላችሁ እንዲነቃ ያደርገዋል። አምስተኛ ደግሞ የሚከሰተው ጠቀሜታ ወይም ደግሞ የምታገኙት ጠቀሜታ ከመጠን በላይ ውሃና ስብ ማጣት ይከሰታል። ስኳር መብላትን ስታቆሙ በሚፈጠረው ሌላ ውጤት ምክንያት ከመጠን በላይ ውሃና ስብ ታጣላችሁ። በመጀመሪያው ሳምንት ብዙ ውሃና የተወሰነ ስብ ከሰውነታችሁ ውስጥ ይቀንሳል። ነገር ግን ከዚያ በኋላ በብዛት ስብ ይቀንስላችኋል። የስኳር መጠንን ከቀነሳችሁ የሆዳችሁ ስብ ይቀንሳል። ነገር ግን ብዙ ስኳር ከበላችሁ ሆዳችሁ ይሰፋል። ስድስተኛ ደግሞ ጥሩ ስሜት ይሰማችኋል። ስኳር መብላት ስታቆሙ ከዚህ በፊት ጨካኝ ከነበራችሁ በጣም ትረጋጋላችሁ፣ እናም ጭንቀታችሁ ይቀንሳል። የእውቀት ተግባራችሁም ይሻሻላል። ስለዚህ የበለጠ ትኩረት ሊሰማችሁ፣ ለነገሮች የበለጠ ትኩረት ልትሰጡ፣ እናም በተግባሮቻችሁ ላይ የበለጠ ትኩረት መስጠት ትጀምራላችሁ። የጭንቀት ስሜታችሁ ሙሉ በሙሉ ይቀንሳል። ሰባተኛ ደግሞ የምታገኙት ጥቅም የተሻለ የቆዳ ጤና ይኖራችኋል። ስኳር ከሌለ ቆዳችሁ በጣም የተሻለ እንዲሆን ያደርገዋል። ብጉር ይቀንሳል፣ እናም ቆዳችሁ ያበራል እንዲሁም ያምራል። ይህ ለሁለት ሳምንታት ስኳር መብላት ስታቆሙ የሚፈጠር ነው። ስኳርን በምትጠቀሙበት ጊዜ የፋት ማከማቻ ሆርሞን መጠን ይጨምራል፣ እናም የሴት ሆርሞን አንድሮጅንስም ይጨምራል። ይህም ብጉርን ይፈጥርባቸዋል። በወንዶች አካል ውስጥ የጨመረው የስብ ማከማቻ ሆርሞን ቴስቶስትሮን ይቀንሳል። አንዴ ይህ ከሆነ ከዝቅተኛ ቴስቶስትሮን መጠን ጋር የተያያዙ ሌሎች ችግሮችም ሊያጋጥማችሁ ይችላል። የተሻለ የቆዳ ጤና ይኖራችኋል፣ ለሁለት ሳምንታት እንኳን ስኳርን ብታቆሙ። ስምንተኛ ደግሞ የምታገኙት ጥቅም የሰውነት ጥንካሬ ማነስ ይከሰታል። ይህ ማለት ታዲያ ትንሽ እብጠትና ህመም ብቻ ያጋጥማችኋል። ይህ የሚሆነው ሰውነታችሁ ስኳርን ወደ ስብ ወደ ነዳጅነት እየቀየረው ስለሆነ ነው። እናም ይህንን ለማድረግ ካርቦሃይድሬት እና ስኳር ለመቀነስ ሰውነታችሁ 3 ቀናት ይወስድበታል። በዚህ ጊዜ ውስጥ የበሽታው ምልክቶች እየባሱ ሊሄዱ ይችላሉ። ማንኛውም ሰው ለ3 ቀናት ስኳርን ሳይወስድ ሲቀር ህመሞቹ ይከሰታሉ። እናም የተወሰኑ ቢ ቪታሚኖችን ከአመጋገብ እርሾ ወይም ደግሞ ከኒውትሪሽናል ይስት እና ከፖታሲየም ከወሰዳችሁ ምናልባት ህመምና እብጠት ላይሰማችሁ ይችላል። በአንጻራዊነት ቀላል ይሆናል። በሴሉላር ደረጃ ስብን እንደ ነዳጅ ተጠቅማችሁ ሰውነታችሁን ለማንቀሳቀስ አዳዲስ ኤንዛይሞችን እየገነባችሁ ነው። ወደ ሌላ የነዳጅ ምንጭ የሚቀየሩ ትናንሽ ማሽኖች አሏችሁ በሰውነታችሁ። በደም ወሳጅ ቧንቧዎቻችሁ ላይ ያለው እብጠትም ይቀንሳል። የደም መርጋትን ለመከላከልና ለስትሮክና ለልብ ህመም የመጋለጥ እድልንም ለመቀነስ ይረዳቸዋል። ስለዚህ ስኳርና አብዝታችሁ አትጠቀሙ። ለሁለት ሳምንታት ብታቆሙ ይህን ጥቅም ታገኛላችሁ። ዘጠነኛ ደግሞ የምታገኙት ጥቅም የአንጎል ሴል እድገት ይጨምርላችኋል። አዲስ የአንጎል ሴሎች ያለ ስኳር ማደግ ይጀምራሉ። ምክንያቱም ስኳርን በምትቀንሱበት ጊዜ ሰውነታችሁ ኬቶንስ በሚባል ሌላ የነዳጅ ምንጭ ውስጥ ስለሚያደርጉ ነው። ኬቶኖች የነርቭ ሴሎችን እድገት የሚደግፉ ናቸው። አስረኛ ደግሞ የምታገኙት ጥቅም ለስኳር ምግቦች የምግብ ፍላጎት ማጣት ይከሰታል። ይህ በጣም ጠቃሚ የሆነ ነገር ነው። ብዙ ጊዜ በሽታዎች የሚከሰቱት በስኳር አመጋገብ ስለሆነ ዋነኛው ለሁለት ሳምንታት ስኳርን በምታቆሙበት ጊዜ ለስኳር ምግቦች የምግብ ፍላጎት ታጣላችሁ። ለሁለት ሳምንታት ሙሉ በሙሉ ስኳር መውሰድ ስታቆሙ የስኳር ፍላጎታችሁ ይቀንሳል። ይህ የሆነበት ምክንያት የስኳር ፍጆታ በማይኖርበት ጊዜ ሁሉ
ሆርሞን እንዲነቃና የደም ስኳር መጠን እንዲቀንስ ስለሚያደርግ የደም ውስጥ የስኳር መጠን እንዲቀንስ ወይም ደግሞ በተወሰነ ደረጃ ሃይፖግላይሲሚያ ይከሰታል። ይህ የስኳር ፍላጎትን ያስከትላል። ነገር ግን ከአመጋገባችሁ ውስጥ ስኳርን በማስወገድ የስኳር ፍላጎታችሁን ያስወግዳል። ሃይፖግላይሲሚያ ማለት በደም ውስጥ ያለው የግሉኮስ ወይም የስኳር መጠን በጣም ዝቅተኛ ሲሆን የሚከሰት ችግር ነው ማለት ነው። ብዙ ጊዜ የስኳር በሽታ ያለባቸው ሰዎች ላይ የሚከሰት ችግር ነው። ራስን እስከ መሳት ድረስ ወይም ደግሞ የስኳር በሽታ ብዙ ጊዜ ራሳቸውን የሚጥሉት ወይም ደግሞ ራሳቸውን የሚስቱት በዚያ አማካኝነት ነው። ብዙ ጊዜ ኢንሱሊንን ስለሚወስዱ ዝቅተኛ የደም ስኳር መጠን ስለሚያጋጥማቸው ራሳቸውን ስተው ይወርቃሉ ማለት ነው። በአጠቃላይ እንግዲህ ለስኳር ምግቦች የምግብ ፍላጎት ማጣት ይከሰታል። ስኳርን ለሁለት ሳምንታት ያክል ብታቆሙ በአጠቃላይ እንግዲህ ክብራትና ክብራን ተመልካቾቼ ስኳር መብላት ስታቆሙ ምን እንደሚፈጠር ማወቅ ስለ ምግብ ምርጫችሁና ስለ አመጋገባችሁ እናም ስለ ካሎሪ የበለጠ እንድታስቡ ሊረዳችሁ ይችላል። ከመጠን በላይ ስኳር ለሰውነት መርዛማ ነው። እናም ትልቅ የጤና ጥቅሞችን ለማግኘት ከፈለጋችሁ የስኳር ፍጆታችሁን መቀነስ ይጠበቅባችኋል። ስለዚህ ስኳርን ለሁለት ሳምንታት ብታቆሙ ይህንን ያክል 10 የጤና ጥቅሞችን የምታገኙ ይሆናል ማለት ነው። ስኳር እንግዲህ ለሰውነታችን አስፈላጊ ቢሆንም ከመጠን በላይ መጠቀም በርካታ ችግሮችን ያስከትላል። በተለይ በአሁን ሰዓት አደገኛ የሆኑ በሽታዎችን እንደ የስኳር በሽታ፣ የደም ግፊት በሽታ፣ የኩላሊት በሽታ አልፎ ተርፎም የልብ በሽታንም ሊያስከትልባችሁ ይችላል ማለት ነው። ስለዚህ ከፍተኛ የሆነ የስኳር አጠቃቀም ወይም ደግሞ ስኳር የበዛባቸውን ምግቦችን ማስወገድ ይጠበቅባቸዋል። በከፍተኛ ሁኔታ ስኳርን ስለተጠቀማችሁ ሳይሆን የስኳር በሽታ የሚከሰትባችሁ በጣም በከፍተኛ ሁኔታ ስኳርን በምትጠቀሙበት ጊዜ የሰውነት ስብ ስለሚጨምር እንዲሁም ደግሞ ውፍረታችሁ ስለሚጨምር በቀላሉ ለበርካታ በሽታዎች ስለምትጋለጡ የስኳር አጠቃቀማችሁን መቀነስ ይጠበቅባቸዋል። ስለዚህ ክብራትና ክብራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበረ። እንደተማራችሁበትም ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አይለኝ። ላይክ እና ሼር ማድረጋችሁን እንዳትዘነጉ። በሌላ የጤና ትምህርት እስከምንገናኝ እኔንም እናንተንም ቻው ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።